በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ከነ በረከቱ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ሚስቶች ሆይ የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 5 ቁጥር 22 ላይ ያለውን ቃል በጸሎት መንፈስ ሆነን እናነባዋለን። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። ነፍሳችንን አንተ በምታውቀው ደሴት ላይ የሰወርካት በዚህ በክፉ ዘመን ምናየውና ምንሰማው እንዳያሰጥመን ራስ ጋ የሸሸካት እግዚአብሔር ምስጋና እናቀርብልሃለን። ስለ ቸርነት ይሆኗል ስለ ምሕረት የተቀበልነውን ተቀበለናል። ይገባናል ብለን በመብት የምንጠይቀው ለምን ተወሰደብኝ ብለን ይግባኝ የምናሰማበት ችሎት የለንም። ሁሉ በአንተ ሆኖልናል። ሁሉ ለአንተ ክብር ይሁን። እግዚአብሔር የዘመናት አምላክ ሆይ እኛ እንደ አደጎቹን ስለ ወደድከን፣ እኛን ምስኪኖችን ባለሞገስ ስላደረግከን፣ እኛን ቀንና ዘመን የከፋብንን መልካም አባት ስለሆንከን እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ የመረረውን የማጣፈጥ አቅም ያንተ ነው። የጨለመውንም ማብራት ስራህ ነው። በግብርህ ያዳንከን ጌታ ክብር ምስጋና ለአንተ እናቀርብልሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት መጽናናትን ስለሰጠህን ልባችንን እሺ ስላሰኘኸው እኛ የማንቀዝፈውን ሐሳባችንን ደግሞ አንተ ስለቀዘፍከው አንተ ስለመራኸው በእውነት እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ስለ ቸርነትህ ለባሪያዎችህ ስጋችንን በጤና ነፍሳችንን በሰላም መንፈሳችንን አንተን በመጠማት እንድትሞላ አቤቱ እንጠይቅሃለን። ክቡር እግዚአብሔር ሆይ እንደ ቸርነትህ በምድር ላይ ትርጉም የምንሰጥ ተጽዕኖ የምናመጣ የአንተን መልክ ለዓለም የምናስተዋውቅ የክብርህ አምባሳደሮች የታላቅነትህ እንደ ራሴዎች አድርገህ እንድትሾመን አከበርንህ ብለን ደግሞ ስራችንን እንድንፈጽም እንድትረዳን አቤቱ እንማጸንሃለን። የተወደድከ አምላክ እግዚአብሔር ሆይ ስለ ቸርነትህ፣ ስለ ወዳጆች ፍቅር፣ ስለ ትዳር አንድነት፣ ስለ ወላጆችና ስለ ልጆች መቀባበል በጽኑ እንለምንሃለን። ለሁሉ በሚያስፈልገው መጠን ከመለኮታዊ መንበርህ ፍቅርን እንድታፈስላቸው አቤቱ እንማጸንሃለን። በዚህ ቀን ያዘመሙ ትዳሮችን እንድታቃና መግባባት ያቃታቸውን ባልና ሚስቶችን ቋንቋ እንድትሆናቸው ልጆቻቸው የከዷቸውን ደግሞ እንደገና ገንዘብ አድርገህ እንድትሰጣቸው እንማጸንሃለን። የምንናገርበት ጥበብ፣ የምንሰማበት እዝነ ልቡና፣ የምንኖርበት የመንፈስ ቅዱስ ኃይል ለባሪያዎች ይለቀቅልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ምክር ለሚስቶች የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሽራችን ሆኖ የሚኖር ሙሽራችን ሆኖ የሚመጣ ነው። ማኅበረ ምእመናን ወይም የምእመናን ነፍሶችም የክርስቶስ ሙሽሪት ወይም ቤተ ክርስቲያን ሙሽራይት ሆነው የሚኖሩ ናቸው። ክርስቶስ ሙሽራ፣ ቤተ ክርስቲያን ሙሽራይት ከሆኑ ጋብቻ ምን ያህል የከበረ መሆኑን
የክርስቶስና የቤተ ክርስቲያን ፍቅር መግለጫና ማብራሪያ ምሳሌ መሆኑን እንረዳለን። ይህ ብቻ አይደለም፣ በሀገር ላይ ያለ ንጉሥ ወይም ስርዓተ መንግሥት እንደ አባት ሲሆን፣ ቤተ ክርስቲያን ደግሞ እንደ እናት ናት። እናትና አባት የሚለው አሁንም በጋብቻ ውስጥ ያለ እግዚአብሔር በመውለድ እግዚአብሔር ስለ ሌሎች በማሰብ እናትም አባትም አድርጎ የሚቀባበት ስርዓት ነው። ስለዚህም ንጉሥ አባት ወይም መንግሥት አባት፣ ቤተ ክርስቲያን እናት ከሆነች፣ አሁንም እነዚህ ታላላቅ ተቋማት በቤተሰብ ተመስለዋል፣ በጋብቻ ስም ተጠርተዋል ማለት ነው። ጋብቻ ምን ያህል የከበረ መሆኑን የምንረዳው በክርስቶስና በቤተ ክርስቲያን መካከል ላለው ፍቅር መግለጫ፣ ምሳሌ፣ ማስተንተኛ፣ ማብራሪያ፣ መተርጎሚያ በመሆኑ ነው። የቤተ ክርስቲያን መነሻዋ ቤተሰብ ነው። ቤተ ክርስቲያንም አገልግሎቷን የጀመረችው በማርቆስ እናት ቤት ውስጥ ነው። ለዘመናትም ለ300 ዓመታት ያህል ቤተ ክርስቲያን በስደት የኖረችው በትዳር ውስጥ ነው። በ313 በታላቁ ቆስጠንጢኖስ አማካኝነት የእምነት ነፃነት፣ የክርስትና ሕጋዊነት እስኪታወጅ ድረስ የቤተ ክርስቲያን መኖሪያዋም መላወሻዋም የስብከት መድረኳም የምስጢራት መፈጸሚያዋም ትዳር ውስጥ ወይም ጋብቻ ውስጥ ወይም ቤተሰብ ውስጥ ነበረ። ስለዚህ ቤተ ክርስቲያን የአማንያን መገኛ ናት። ምክንያቱም አማኞች የሚወጡት ከጋብቻ ውስጥ በሚወለዱ ልጆች ነው። ይህ ብቻ አይደለም፣ ጋብቻም እጅግ የከበረ እጅግ የተዋበ ነው የምንለው የዜጋ መፍለቂያም ስለሆነ ነው። ስለዚህ መንግስታት ዜጎችን የሚያገኙት ራሳቸው መሪዎቹ የሚወጡት ከጋብቻ ውስጥ ነው። ጋብቻ በምድር ላይ ላሉ ታላላቅ ተቋማት መሰረት ነው። ስለዚህ ሚስቶች ያሉበትን ድርሻ እንደ ትንሽ ሊያዩት አይገባም። ዛሬ ጳጳስና ቅዱስ ፓትርያርክ የሚሆኑ ከሴቶች የተወለዱ ናቸው። ዛሬ ንግሥትና ንጉሥ ሁነው በዓለም ፊት ከፍ ብለው የሚታዩ የሕዝብ ሰንደቅና ምልክት የሆኑ መሪዎች ከሴት የሚገኙ ናቸው። ሴት ልጅ እህት ናት። ሴት ልጅ ሚስት ናት። ሴት ልጅ እናት ናት። ይህንን ድርብ ጸጋ ከእግዚአብሔር ተቀብላለች። ይልቁንም ጌታችን ኢየሱስ ክርስቶስ እንበለ ዘርአ ብእሲ ያለ ወንድ ዘር ከድንግል በመወለዱ ለሴት ዓለም ትልቅ ክብር ነው። ክርስቶስ በሴት በኩል ወደዚህ ዓለም መጥቷል። በምድር ላይ እናት እንጂ አባት አይነገርለትም። እርሱ የሴት ዘር ሆኖ መምጣቱ ለሴት ልጅ ትልቅ ክብር፣ ለሴት ዓለም ትልቅ ክብር ነው። ክርስቶስ የሞተው ለዓለም ሁሉ ነው። ስለዚህ ዓለም የምንለው የወንድና የሴቶች ጥቅል ነው። ክርስቶስ በመስቀል ላይ በመሞት ለሴቶች አላደላም፣ ለሁሉ ሙቷል። ክርስቶስ የሞተላቸው ናቸው ሴቶች። በእግዚአብሔር መልክ የተፈጠረው አዳም ብቻ አይደለም፣ እግዚአብሔር በመልኩና በምሳሌው ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ስለዚህ ወንድና ሴት መሆን ማለት የሰብዕና ልዩነት ሳይሆን የጾታ ልዩነት ነው። ልዩነቱም ደግሞ የሚፈላለጉበት በረከት እንጂ የሚራራቁበት አጥር አይደለም። አዎ የተሟላች ሚስት ምን አይነት ጠባይ ሊኖራት ይገባል? በባሏ ፊት ባለሞገስ፣ በልጆቿ ፊት ጽኑ አስተማሪ፣ በጎረቤቶቿ ዘንድ ምሳሌ የምትሆን ሚስት ምን አይነት ሚስት ናት? እንዲህ አይነት ሚስት ትፈለጋለች? እንዲህ አይነት ሚስት እግዚአብሔርን ታከብራለች? እንዲህ አይነት ሚስት ለምክር ትታሰሳለች? ባሏን የምታከብር፣ ባሏ በሰዎች ፊት በታየ ጊዜ ቆሽሾ
ወይም ደግሞ መልክ የለሽ ልብስ ለብሶ እንዳይታይ ባሏን አንቆጥቁጣ ባሏን በጌጥ ሸላልማ ወደ አደባባይ የምትልቅ ናት። ከዛ ሁሉ በላይ በጸሎት ባሏን የምትሸኝ ሴት ባሏ ለሀገርና ለቤተ ክርስቲያን ለሕዝብና ለወገን በረከት ነው የሚሆነው። ከሚታዩ መሪዎች ጀርባ የማይታዩ ሚስቶች አሉ። እግዚአብሔር አንዱን በግልጽ ንገስ ይለዋል፣ አንዱን ደግሞ በስውር ንገስ ይለዋል። ስለዚህ ሚስቶች የስውር ንግስታት ናቸው፣ የስውር መሪዎች ናቸው። ይልቁንም አስተማሪው ልጁን አግኝቶ ሳያስተምረው በነጩ ወረቀት የሚጽፉ ሚስቶች ናቸው ወይም እናቶች ናቸው። ሀገራችን ኢትዮጵያን ስናይ ብዙ ወንዶች በጦርነት ታሪካችን በመሞታቸው ያሉት ደግሞ ከሞቱት ያልተሻሉ በመሆናቸው ወልደው የሚክዱ በመሆናቸው። ብዙ እናቶች ወልደው አይክዱም፣ ብዙ አባቶች ግን ወልደው ይክዳሉ። በዚህ ምክንያት በኢትዮጵያ ውስጥ እናቶች ትልቅ ስፍራ አላቸው። አብዛኛው ትውልድ ያደገው በእናቶች እጅ ነው። ግን ያደገው በቀላል መንገድ ሳይሆን በታላቅ መከራና በታላቅ ፈተና ነው። ስለዚህ በኢትዮጵያ ውስጥ እናቶች ልጆቻቸውን ሞተው ያኖሩ ናቸው። ትልቅ መስዋዕትነት፣ ትልቅ ዋጋ የከፈሉ ናቸው። በዚህ ምክንያት ክብር ሊሰጣቸው ይገባል። ከየትኛውም ዓለም ይልቅ ከጉድለታቸው ራሳቸውን እያስራቡ ጤናቸውን አደጋ ላይ እየጣሉ ልጆቻቸውን ያሳደጉ የአፍሪካ እናቶች ክብር ይገባቸዋል፣ ታላቅነት ይገባቸዋል። በእግዚአብሔር ፊት ሊመረቁ፣ ሊከበሩ፣ እውቅና ሊሰጡ ይገባቸዋል። አዎ፣ ምን አይነት ሴት፣ ምን አይነት ሚስት፣ ምን አይነት እህት መሆን አለብኝ ብላ አንዲት እግዚአብሔር በመልኩና በአምሳሉ የፈጠራት በሴት አንቀጽ የምትጠራ እርሷ ራሷን መጠየቅ አለባት። እህትነት ለየራስ ነው። ሚስትነት ለየራስ ነው። እናትነት ለየራስ ነው። እግዚአብሔር የሰጠውን ይህንን ሁሉ ድርሻ እንዴት ነው የምወጣው? ከዛ ባሻገር ደግሞ እንደ አማኝ፣ እንደ ዜጋስ ከእኔ የሚጠበቀው ምንድን ነው ማለት ያስፈልጋል። አንዲት አገር እድገቷ ቋሚ የሚሆነው ሴቶችን ለማስተማር በምትከፍለው ዋጋ ነው። አንዲት ሀገር ዜጎቿ ወይም ትውልዶቿ አስተማማኝ የሆነ መሰረት የሚኖራቸው ለሴቶች ባላት ክብርና ለሴቶች በምትሰጠው ጥቅም ነው። የሴቶች ጥቅም ወይም የእናቶች ጥቅም ልጆቻቸው ላይ የሚፈስ በመሆኑ መሰረት ያላቸውን ዜጎች ነገ ለማግኘት የዛሬን እናቶች መንከባከብ ያስፈልጋል። መጽሐፍ ቅዱስ ሴቶችን ሚስቶች ሆይ በማለት ስለሚመክር ምክር ለሚስቶች ማለታችን ትክክለኛ ርዕስ ነው። ሐዋርያው ጳውሎስ በኤፌሶን 5 ቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ተገዙ የሚለው ቃል ብዙ ጊዜ ምቾት የማይሰጣቸው ወገኖች አሉ። እኔ በእውነት የእግዚአብሔር ቃል ከሆነ ተረገጡስ ቢለን፣ ሙቱስ ቢለን፣ ተደምሰሱስ ቢለን ተገዙ ማለት ምን ማለት ነው? የእግዚአብሔር ቃል ወንዱን ክርስቶስ ቤተ ክርስቲያንን እንደወደዳት ሚስትህን ውደድ ነው የሚለው። ክርስቶስ ቤተ ክርስቲያንን ሲወዳት ሞቶላታል። ስለዚህ ምን ማለቱ ነው? ለሚስትህ ሙትላት፣ መስዋዕትነት ክፈልላት እያለው ነው ያለው። ሚስት ደግሞ ትገዛ ነው የሚለው። ከመሞትና ከመገዛት የትኛው ነው የሚበልጠው ብለን መጠየቅ ያስፈልጋል። የእግዚአብሔር ቃል እየቆረቆረን የእግዚአብሔርን ቃል ለማረም እየሞከርን ዘመን አሞጋሽ ከሆንን ትዳሮች እየፈራረሱ ይመጣሉ። የምታዩት ነው። እግዚአብሔር የመከረው ትዳር ሲጸና፣ ዘመን የመከረው ትዳር ግን እየፈራረሰ ነው ያለው። የተለያዩ የመብት ተሟጋቾች ትዳርን አስታርቀው አያስቀጥሉም። ሁሉን ፈታ አድርገው ሁሉን ምልምል ዛፍ አድርገው ነው ያስቀመጡት።
የእግዚአብሔር ቃል ግን መፋታትን እጠላለሁ የሚለው የእግዚአብሔር ድምፅ ነው። ስለዚህ በአንድነት ውስጥ ስለሚከብረው ስለ እግዚአብሔር የሚናገር በእርቅና በመግባባት በመቻቻል በትዕግስት ኑሮ እንዲቀጥል የሚያበረታታ ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለጌታ የምትገዙት እንዴት ነው? በመጨነቅ ነው? በፍርሃት ነው? በግድ ነው? ለጌታ የምትገዙት በፍቅር ነው። ስለዚህም ለጌታ እንደምትገዙ ለባሎቻችሁ በፍቅር ተገዙ፣ በፍቅር ታዘዙ። እውነተኛ ፍቅር ያለው ሰው ለሚወደው ሰው ጌታ አይሆንም። እውነተኛ ፍቅር በውስጣችን ውስጥ ሲሆን መላላክ ነው ደስ የሚለን። የምንወደውን ሰው መንከባከብ ነው ደስ የሚለን። ለምንወደው ሰው ዝቅ ማለት ነው ደስ የሚለን። ምክንያቱም እውነተኛ ፍቅር ከዙፋን ይልቅ መሬትም የሚመርጥ ነው። እውነተኛ ፍቅር የበላይ ነኝ አይልም። የበላይነት ስሜት ካለ ፍቅር አልቋል ማለት ነው። ፍቅር በውስጡ ትህትናን ያመቀ ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ከወደድን ካፈቀርን መገዛት በእውነት ቀላል ነው። የሀገራችን መሪ እኮ ገዢያችን ነው። ያ ማለት ያስረናል፣ ይደበድበናል፣ ይረግጠናል፣ ያስጨንቀናል ማለት አይደለም። እግዚአብሔር ከበላያችን ላይ ያስቀመጠው አለቃ ነው። አንድ ነገር መገንዘብ ያስፈልጋል። የመኪናን መሪ ሁለት ሰዎች የሚሾፍሩት ከሆነ ገደል መግባቱ አይቀርም። በሀገር ላይ መሪ መሆን ያለበት አንድ ነው። በቤተ ክርስቲያን መሪ መሆን ያለበት አንድ ነው። በቤተሰብ መሪ መሆን ያለበት አንድ ነው። ስለዚህ ለቤተሰቡ መሪ፣ ለቤቱ ራስ ሚስት መገዛት አለባት። የሚስት መገዛት የሚጠቅመው ነገር ለምንድን ነው ስንል ልጆች አባታቸውን እንዲያከብሩና እንዲሰሙ ያደርጋል። ሚስቶች ልጆቻቸውን ወይም እናቶች ልጆቻቸውን ቢያስተምሩ፣ ቢመክሩ፣ ቢቆጡ ፍቅራቸው ስለሚያመዝን ልጆች ስርዓት አይዙም። የእናታቸው ፍቅር ይበልጥባቸውና ሆዷን ማባባት እንደሚችሉ ያምኑና እየማገጡ ይመጣሉ፣ ከመስመር እየወጡ ይመጣሉ። ሚስት ግን ለባሏ የምትገዛ ከሆነ እሷን እያዩ ልጆች ለአባታቸው ትዕዛዝ እሺ ይላሉ። አባታቸውን በጀ የሚሉ ልጆች እናታቸውን አይዳፈሩም። ስለዚህ ለልጆች ሕንጸት ሲባል አባወራውና መሪው መከበር አለበት። በሀገር ላይ መሪ ከተናቀ አገር ሰላም አይሆንም። ስለዚህ ክፉም ሆነ ደግም መሪ መከበሩ ወሳኝ ነው። አሁንም ሐዋርያው በቆላሲስ 3 ቁጥር 18 ላይ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ይላል። እግዚአብሔር ደረቅ ትምህርት አልሰጠም። እግዚአብሔር እንዴት እንደምንታዘዝ ያስቀመጠልን መርሆች አሉ። ስለዚህ በጌታ እንደሚገባ በእግዚአብሔር ዓይን ፊት መልካም የሆነው እንዴት ያለ መገዛት ነው ብላችሁ ተገዙ። እንዴት ያለው መታዘዝ ነው ብላችሁ ታዘዙ እያለን ያለው እያንዳንዱ የእግዚአብሔር ቃል አጠገቡ በረከት አለ። ሲፈጸም ሲኖር እያንዳንዱ የእግዚአብሔር ቃል አጠገቡ ድል አለ። ስለዚህ ሚስቶች ባለ ድል እንዲሆኑ ይህን መከወን አለባቸው። አንድ ነገር መገንዘብ አለብን። የማሸነፍ መንገዱ መሸነፍ ነው። ጠላትህን የምታሸንፍበት ብቸኛው መንገድ ወዳጅ ማድረግ ነው ይባላል። ልክ እንደዚሁ ደግሞ ወደ ትዳር ደግሞ ስናመጣው ባሎችን ገንዘብ የምታደርጉበት ብቸኛው መንገድ መታዘዝ ነው ወይም ማክበር ነው። ክብር ስትሰጡ ፍቅር ትቀበላላችሁ። በአንደኛ ጴጥሮስ በምዕራፍ 3 ቁጥር 1 እስከ 2 ላይም እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ፍርሃት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው
ይላል። ብዙ ጊዜ ባሎች የእግዚአብሔርን ቃል መስማትም መኖርም አይፈልጉ። ብዙ ጊዜ ባሎች ሚስቶቻቸው ለመንፈሳዊ ነገር ሲያዘነብሉ ግራ ይጋባሉ። ወደ መንፈሳዊ ነገር መጠጋታቸውንም እየጠሉት ይመጣሉ። እንደውም የሚስታቸው ተቃራኒ ሆነው ይቆሙና ድሮ የሚያከብሩትን ሃይማኖት መሳደብና ማቃለል ይጀምራሉ። በዚህ ምክንያት መንፈሳውያን ሰዎች ወደ ቤታቸው ሲመጡ፣ የሃይማኖት አባቶች ወደ ቤታቸው ሲመጡ እነሱ ቤታቸውን ለቀው መውጣት ይጀምራሉ። ይሄ በአብዛኛው በሀገራችን ያሉ ወንዶች የበታችነት ስሜት ስላዳበሩ ሚስቶቻቸው ቃለ እግዚአብሔር አይደለም ጥልፍ ቢማሩ ይደነግጣሉ። ምክንያቱም ከነቁ አይታዘዙልንም የሚል ስጋት አላቸው። አንድ ነገር መገንዘብ ያስፈልጋችኋል። ሚስቶቻችሁ የትም ከሚሄዱ እግዚአብሔር ጋር ቢሆን ይሻላችኋል። አለበዚያ ያለ እግዚአብሔር ከሰው ጋር መኖር ከባድ ነው። እግዚአብሔር ያልገራውን ሰው ተሸክሞ መኖር ከባድ ነው። እግዚአብሔር ሚስቶቻችሁን ያበርድላችኋል። እግዚአብሔር ሚስቶቻችሁን እንዲገዙላችሁ ያደርጋል። እግዚአብሔር ሚስቶቻችሁን መልካም ሚስትና የልጆቻችሁ መልካም እናት ያደርግላችኋል። ሞኝ አትሁኑ። ወደሚለውጠው እግዚአብሔር፣ ለእናንተ ምቾት ወደሚያስበው እግዚአብሔር ቢጠጉ ይሻላል። በፍርሃት ያለውን ንጹሕን ኑሯችሁን እየተመለከቱ ምን አይነት ፍርሃት ነው ሴቶች ሊኖራቸው የሚገባው? ቅዱስ ፍርሃት። ሳራ ባለቤቷን ወይም ባሏን አብርሃምን በጣም ታከብረው ነበረ። ስታከብረው የመጀመሪያው ተሸልማ ነበር የምታከብረው። ተሸልሞ ተሸፋፍኖ ማስተናገድ ለአንድ ንጉሥ፣ ለአንድ እንግዳ የሚደረግ ነው። ንጉሷም እንግዳዋም ነበረ። በእውነት ለአንዲት ሴት ከባሏ ውጭ ንጉሥ አለ ወይ? ከሩቅ ንጉሥ የቅርብ ንጉሥ አይሻላትም ወይ? ያኛው ንጉሥ እኮ ቀለብ አይሰፍርም። ይሄኛው ንጉሥ ግን ቀለብ ይሰፍራል። ያኛው ንጉሥ ወደዚህ ቤት አይመጣም። ይሄኛው ንጉሥ ግን በየምሽቱ በየቀኑ ወደ ቤቱ ይመላለሳል። ከዛኛው ንጉሥ ፍሬ አልተገኘም። ከዚኛው ንጉሥ ግን ውድ ስጦታዎች፣ ልጆች ተገኝተዋል። ስለዚህም ተሸልሞ ጌታዬ ብሎ እንደ ሳራ መታዘዝ ክብር ነው ወገኖቼ፣ ክብር ነው። የሚስቶቻቸውን የተፈታ የጫማ ክር አደባባይ ተንበርክከው የሚያስሩ ሰዎች ሲደነቁ ከሰማን፣ የባሏን እግር የምታጥብ ካለችም ልትደነቅ ይገባታል እንጂ ሰብዕናዋን እንዳዋረደች ተቆጥሮ ሊወራ አይገባውም። በፍርሃት ያለውን ንጹሕን ኑሯችሁን እዚህ ጋር ሊጨምርላችሁ ከደግ ልጆቻችሁ ክፉ ባሎቻችሁ ይሻላሉ። ደግ ልጅ ምንም ደግ ቢሆን አምጣ ሲሉት ያሳቅቃል። ክፉ ባል ግን አምጣ ሲሉት አያሳቅቅም። የእሱ የራስ ያህል የሚሰማ ነው። በፍርሃት ያለውን ኑሯችሁን ንጹሕን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። የሚስቶች መገዛት ስብከት ነው። የሚስቶች መገዛት ክርስቶስ ትሑት እንደሚያደርግ አፍቃሪ እንደሚያደርግ የሚናገር ነው። ስለዚህ ሚስቶች ባሎቻቸውን በቃል ሰብከው ማምጣት ካቃታቸው በተግባር ሰብከው ማምጣት ይችላሉ ማለት ነው። ብዙ ጊዜ ሚስቶች ባሎቻቸው እንደነሱ እንዲያምኑ፣ እነሱ የሚወዱትን ስብከት እንዲሰሙ በብዙ ይጥራሉ። መጣሩ መልካም ነው። ወደ ጭቅጭቅና ወደ ንትርክ ውስጥ ይገባሉ። የበለጠ የሚያምኑት ነገር እንዲጠላ ያደርጉታል። ስለዚህ በቃል ስብከት እምቢ ካሉ በሕይወት ስብከት መመለስ ይቻላል። የቃል ስብከት ይገፋል፣ የሕይወት ስብከትን መግፋት አይቻልም። ሚስቴ እንደዚህ የለወጣት ያንን ቃል እግዚአብሔር ስትሰማ ነው ብሎ እሱም ይከተላል። በሕይወታችን መስበክ አንፈልግም፣ በቃል ግን ንዝንዝ እናደርገዋለን። በቃል ግን ንዝንዝ ውስጥ እንገባና እንዲሰለቹ እናደርጋለን። አዎ፣ ምክር ለሚስቶች። ሚስቶች ሆይ የመጀመሪያው የባላችሁን ምስጢር አታባክኑ። ሁሉም ሰው የራሱ ጉድለት አለው። እናንተ ጉድለት እንዳላችሁ ሁሉ ባሎቻችሁ የራሳቸው ጉድለት አለባቸው። ጉድለት መኖሩ ነው እንድትፈላለጉ ያደረጋችሁ።
ህብረታችሁ አንዱ አንዱን አሟልቶ የሚቆምበት እንጂ አንዱ በአንዱ መላጣ የሚስቅበት አይደለም። ስለዚህ የባላችሁን ምስጢር ለቤተሰባችሁም አታባክኑ። ለቤተሰባችሁ ስትናገሩ እናንተ ባላችሁ በመሆኑ ይቅር ትሉታላችሁ፣ እነርሱ ግን እንደተቀየሙት ይቀራሉ። እናንተ ይቅር ብላችሁ ስትቀጥሉ የሰሙት ግን በትዝብት ነው የሚያዩአችሁ። ስለዚህ የባላችሁን ምስጢር ማባከን የለባችሁም። የባላችሁን ምስጢር ካባከናችሁ ይንቁባችኋል። ሲንቁት ደግሞ እናንተንም መናቅ ይጀምራሉ። ይሄ ብቻ አይደለም፣ የሚጨነቁ ወላጆች ካሏችሁ ሰላምና እረፍት አይሰማቸውም። ስለዚህም ወደ ትዳር አማካሪዎች፣ ወደ ነፍስ አባቶች፣ ወደ መንፈሳውያን መምህራን መሄድ ይገባችኋል። ይሄም ደግሞ ሁለታችሁ መፍታት ሲያቅታችሁ ነው። ሁሉም ሰው የራሱ ምስጢር አለው። ቤት ያስፈለገው፣ ልብስ ያስፈለገው፣ ትዳር ያስፈለገው፣ ንስሐ አባት ያስፈለገው፣ ሐኪም ያስፈለገው፣ የስነ ልቡና አማካሪ ያስፈለገው ምስጢር ስላለን ነው። ስለዚህ ሚስቶች ባሎቻችሁን እንዳትገልጡ፣ እንከናቸውን ለዓለም እንዳታሰጡ መጠንቀቅ አለባችሁ። ምክንያቱም የልጆቻችሁን ምስጢር ሸፍናችሁ የልጆቻችሁን አባት ምስጢር ካወጣችሁ አደገኛ ነገር ነው። ሁለተኛ፣ ሚስቶች ሆይ ራሳችሁን መቻል አትርሱ። ሰውን የሚያከባብረው የመብት ሕጎችን ማጥናት አይደለም። ሰውን የሚያከባብረው መብቴ የሚሉ ድርጅቶች ስብሰባ ላይ መካፈል አይደለም። ሰውን የሚያከባብረው ራስ መቻል ነው። በሀገራችን ባልና ሚስት የሚናናቁበት አንዱ መንገድ ምንድን ነው ስንል ራስን አለመቻል ነው። ብዙ ሴቶች ይማራሉ፣ ሲያገቡ ትምህርታቸውን ያቆማሉ። ይሰራሉ፣ ሲያገቡ ስራቸውን ያቆማሉ። ስለዚህም የባላቸው ጥገኛ ስለሚሆኑ መናናቅ ውስጥ ሊገቡ ይችላሉ። ሁሉም ላይሆን ይችላል። ነገር ግን ራስን መቻል ያከባብራል። ስለዚህ በእውቀት ራሳችሁን ማሳደግ፣ በንባብ ራሳችሁን ማሳደግ፣ ንቃተ ሕሊናችሁን ከፍ ማድረግ፣ ስለ ዓለሙ ያላችሁን መረጃ፣ ስለ ሕይወት ያላችሁን እውቀት ማላቅ ይገባችኋል። ራስን መቻል በሁሉም መንገድ መልካም ነው። ሰራተኛችሁ እንኳ የምትታዘዛችሁ ራሳችሁን ስትችሉ ነው። እኔ ባልኖርም መስራት ትችላለች ብለው ሲያስቡ ይሰራሉ፣ አለበዚያ ይንቋችኋል። ራስን መቻል በጣም ወሳኝ ነው። ሴቶች ባለሙያ መሆን አለባችሁ። የገቢ ምንጭ መፍጠር አለባችሁ። በትምህርት ራሳችሁን ማሳደግ አለባችሁ። ሶስተኛ፣ ሚስቶች ሆይ አትሳደቡ። ወንዶች ብዙ ጊዜ ዱላ ይሰነዝራሉ፣ ሴቶች ደግሞ ብዙ ጊዜ ለስድብ ያመዝናሉ። መሳደብ ግን አንደኛ ኃጢአት ነው፣ ሁለተኛ የእግዚአብሔርን መቅደስ ማዋረድና ማቃለል ነው። ተሰሪው ቢቀበለውም ሰሪው እግዚአብሔር ግን ይቀየማችኋል። መሳደብ አይገባም። ስድብ ደግሞ ከሰይጣን ነው። ቢሰድቡን እንኳ ልንሳደብ አይገባም። መልአኩ ቅዱስ ሚካኤል ሊቀ መላእክት ከሰይጣን ጋር በተከራከረ ጊዜ አንዳች የስድብ ቃል ሊናገረው አልደፈረም። ጌታ ይገስጽህ ነው ያለው፣ እግዚአብሔር ይገስጽህ ነው ያለው። ስለዚህ ሴቶች መሳደብ አይገባም። ልትበሳጩ ትችላላችሁ፣ በኑሮ ልትጎዱ ትችላላችሁ። መሳደባችሁ ግን የሚያመጣው ትርፍ የለም። ስለዚህ መሳደብ ራስን ማርከስ ነው፣ ረክሶ ማርከስ ነው፣ ቀሎ ማቅለል ነው። ለክብራችሁ ስትሉ መሳደብ አይገባም። አራተኛ፣ ሴቶች ወይም ሚስቶች ሆይ ቀድማችሁ እቤት ጠብቋቸው። ባሎቻችሁ ቀድመው እቤት ገብተው እናንተ ባትከተሉ በጣም ጥሩ ነው።
ቤት ማለት ባጭር ቋንቋ የሴት ነው። የሴት ሀገሯ የት ነው ካላችሁ ቤቷና ጓዳዋ ነው። በቤቷ ትደምቃለች። ብትሰራ ይከናወንላታል። እሳቱን ብታቀጣጥል ይሞቅላታል። የወንድ ቤት አይሞቅም፣ የሴት ቤት ግን ይሞቃል። ስለዚህ አንድ ወንድ ልጅ ወደ ቤቱ ሲመጣ ይህንን ሙቀትና የቤት ድምቀት ፈልጎ ነው የሚመጣው። እቤቱ ሲገባ ሚስቱን ሲያጣ ቤቱ ይቀዘቅዝበታል። ከፍቶ ሲገባ ሆድ ይብሰዋል። የተቀመጠለትን ምግብ አንስቶ ሲበላ ሆቴል ብበላ ብዙ ሰዎች አጠገቤ አሉ ብሎ ማሰብ ይጀምራል። ስለዚህ ቀድማችሁ እቤት መጠበቅ መልካም ነው። ቀድማችሁ ቤት ስትጠብቁም ስልክ እየጎረጎራችሁ ፊልም እያያችሁ ወይም ደግሞ ስራ ፈታችሁ ልጆቻችሁ ላይ ብቻ አትኩሮት አድርጋችሁ ሳይሆን የሚመጣ ባላችሁን ለመቀበል የሚያስደስት ነገር አዘጋጅታችሁ መቀበል ይገባችኋል። ወንዶች ከእናንተ ከሚፈልጉት ነገር አንዱ ይሄ ነው፣ የተከፈተ በርና የሞቀ ቤት። በሚስት እጅ መስተናገድ ይፈልጋሉ። ስለዚህ ባሎቻችሁን ሰራተኛዋ ትስራ፣ እናንተ ምግብ ስታቀርቡላቸው፣ እናንተ ስታጎርሳቸው ይደሰታሉ። አምስተኛ ምክር ለሚስቶች፣ እንደ እንግዳ ተቀበሏቸው። ባሎቻችሁ እንግዳዎቻችሁ ናቸው፣ ያውም የዘወትር እንግዳዎች። እግዚአብሔር የሰጣችሁ ራሶች የቤት ራስ ናቸው። ከባሎቻችሁ የበለጠ እንግዳ በዚያ ቤት የለም። ከርሞ የሚመጣውን እንግዳ እያከበራችሁ የዘወትር እንግዳችሁን ባላችሁን ማቃለል አይገባችሁም። እንግዳን እንኳ ስታከብሩ ከባላችሁ ቀጥሎ ነው። ለባላችሁ አትኩሮት ሊኖራችሁ ይገባል። ስለዚህ የዘወትር እንግዳዬ ነው፣ እግዚአብሔር የሰጠኝ ሸክሜ ነው፣ ከነ አመሉ እችለዋለሁ፣ ልጅ ራሱን ሲችል ይወጣል፣ አብሮኝ የሚያረጀው ባሌ ነው ብላችሁ ልትቀበሉት ይገባል። ስድስተኛ ምክር ለሚስቶች፣ ጥሩ ምግብ ማብሰል ይገባችኋል። ሴቶች በቤት ዕቃዎች ላይ ይመሰጣሉ። መጋረጃ አይተው ብቻ ሰው ቤት ደርሰው ሊመለሱ ይችላሉ። በሶፋ ጨርቅ ብቻ ተወያይተው ሴቶች ሊመለሱ ይችላሉ። ወንዶችን ግን በሚመለከት ጥሩ ምግብ፣ ጣፋጭ ምግብ ይፈልጋሉ። ስለዚህ ባሎቻችሁን ጥሩ ምግብ ብታቀርቡላቸው መልካም ነው። እንዴት በሰለጠነ ዘመን ላይ እኔ እሱን አበላለሁ የምትሉ ከሆነ ብቻችሁን ስትኖሩ ሰርታችሁ አትበሉ። እራሳችሁ ለመብላት አብሮ የሚበላላችሁ ሰው ያስፈልጋል። የሰራችሁትን ምግብ የሚያደንቅ ወይም ደግሞ የሚበላ ሰው ከሌለ ጨርሶ አትሰሩም። ብትሰሩም ያን ያህል አይጣፍጣችሁም። ስለዚህ ጥሩ ምግብ መስራትን መልመድ አለባችሁ። ጥሩ ምግብ ለመስራት ምናልባት በትምህርት ዓለም አሳልፋችሁ ሙያው ዘግይቶ ከሆነ እግዚአብሔር ይመስገን ዛሬ ዘመን ሰልጥኗል፣ ብዙ ትምህርት ቤት ተከፍቷል፣ እዛ ሰልጥኑ። እውቀት ሁሉ ተሰብስቦ መዳፋችን ላይ ገብቷል። ስልካችሁን ክፈቱ፣ የወጥ አሰራሩን ትማራላችሁ። ጥሩ ምግብ ማቅረብ ወንዶች የሚደሰቱበት ነገር ነው። ስለዚህ በዚህ ነገር ቸልተኛ አትሁኑ። ኑሯችሁ የእናንተ እንጂ የሴት መብት ተከራካሪዎች አይደለም። እነርሱ በሚሏችሁ ቤታችሁን አትምሩ። እንዴት ለባልሽ ትገዣለሽ የሚሏችሁ፣ እንዴት ትታዘዣለሽ፣ እንዴት ለእሱ ገረድ ትሆኛለሽ አትስሙ። እነኚህ በሙሉ ባሎቻቸው ሲጠፈጥፏቸው እያደሩ ጠዋት ባዝሊን ተቀብተው ስራ ቦታ ገብተው ስለ ሴት መብት የሚከራከሩ ናቸው። የራሳቸውን መብት ሳያስከብሩ የሌላውን መብት እናስከብራለን የሚሉ ናቸው። ለመብት መከራከር መልካም ነው፣ ነገር ግን ኑሮ የሚቆመው በትዕግስትም ነው። ስለዚህም ትዕግስትንም አብሮ መስበክ ማስተማር ይገባል። ሰባተኛ ምክር ለሚስቶች፣ ራሳችሁን አትጣሉ። አገባችሁ ማለት ተቀሰፋችሁ ማለት አይደለም።
አገባችሁ ማለት መነናችሁ ማለት አይደለም። መመነንም እንኳ ራስ መጣል አይደለም ያለው፣ ራስ መካድ ነው ያለበት። ራስን መጣል ስንፍና ነው። የትም የማትሄዱ እንኳ ቢሆን ልብሳችሁን ለውጣችሁ መቀመጥ አለባችሁ እንጂ ባደራችሁበት ልብስ መዋል ነውር ነው። ለራሳችሁም ክብር ስጡት። ብዙ ወንዶች በእጮኝነት ጊዜ የሚያቋትን ሴት ካገቧት በኋላ ይረሷታል። ለምን? ራሷን ጥላለች። ጸጉሯን የምትሸፍነው በሚደንቅ ነገር ነው ወገኖቼ። እግር ላይ በሚደረግ ነገር ጸጉሯን ትሸፍናለች። የምትለብሰው ልጅ የተወጫጨቀ ነው። ራሷን አትጠብቅም። ሳሎን የምትቀመጠው የኩሽና ሴት ሆና ነው። ራስን መጠበቅ ይገባል። ራሳችሁን ከጣላችሁ ራሳችሁም አይወዳችሁም። ራሳችሁን ስትጠብቁ ልጆቻችሁ ለእናንተ ክብር ይኖራቸዋል። የትዳር ጓደኞቻችሁ ለእናንተ ክብር ይኖራቸዋል። ስምንተኛ፣ ለልጆቻችሁ ጊዜ ስጡ። ልጆች ከአባቶች በላይ የእናታቸው እንክብካቤ፣ ፍቅርና ትምህርት ያስፈልጋቸዋል። ትውልዱ ዛሬ የምታዩት ነው። እንደዚህ የባከነው ለምንድን ነው ስንል ምናልባት የእናቶቻቸውን ጊዜ አለማግኘት ሊሆን ይችላል። በጸሎት ስም እያደረጋችሁ ለልጆቻችሁ ጊዜ የምትነሱ ትክክል አይደላችሁም። እግዚአብሔር ለልጆቻችሁ የሰጣችሁን አደራ አስታውሱ። በየገዳማቱ ዞራለሁ እያላችሁ ለልጆቻችሁ ጊዜ የምትነሱ ማሰብ አለባችሁ። ትልቅ አገልግሎት ነው ትውልድን መቅረጽ። ዘጠነኛ፣ እንደ ዘመኑ ሳይሆን እንደ ቃሉ ሁኑ። ዘመኑ ትዳርንና አንድነትን የሚያበረታታ አይደለም። እንዴት ይናገርሻል፣ እንዴት ይህን ይከለክልሻል የሚል የሚያባብስ እሳት የሚያጋግም ዘመን ነው። ስለዚህ እንደ ዘመኑ ሳይሆን እንደ ቃሉ። ቃሉ ምን ይላል? የእግዚአብሔር ቃል እንደሚለው ያለች ሚስት ነኝ ወይ ብላችሁ ራሳችሁን መጠየቅ አለባችሁ። የእግዚአብሔር ቃል እንደሚለው ባል ነው ወይ ከማለት እኔ ሚስት ነኝ ወይ ማለት የተሻለ ነው። ራሳችንን መጠየቅ፣ ራሳችንን ማየት ስንችል ጸጋ ይበዛልናል። አስረኛ፣ በሌሎች ልምድ አትመሩ። ልምድ መልካም ነገር ነው። ነገር ግን የአንዱ ልምድ ለአንዱ ላይሆን ይችላል። ምክንያቱም የተለያየ አስተዳደግ፣ የተለያየ እውቀት፣ የተለያየ የኑሮ ደረጃ፣ የተለያየ ርዕዮተ ዓለም ነው ያለን። የአንዳችን ልምድ ለአንዳችን ላይረዳ ይችላል። ስለዚህ ሌሎች ቤታቸውን በመሩበት ልምድ ቤቴን እመራለሁ ብላችሁ አታስቡ። ቤታችሁን መምራት ያለባችሁ ከልምድ በላይ በሆነው በእግዚአብሔር ቃል ነው። አስራ አንደኛ፣ አክብሩ። ብዙ ወንዶች ቅሬታቸውን ሲያቀርቡ አታከብረኝም ነው የሚሉት። ወንድ ልጅ በተፈጥሮ ክብር ፈላጊ ነው። የምታውቁት ነው መቼም፣ እንዴት ብዬ ልግለጽላችሁ? በጣም ክብር ይፈልጋል ወንድ ልጅ። እንደው ሱፉና ከረባቱን አድርጎ መኮነን ነው የሚፈልገው። ሱፍና ከረባቱን አድርጎ ጨረቃ ላይ ወጥቶ ሁሉን ቁልቁል እያየ መሄድ ነው የሚፈልገው። ስለዚህ ክብር ፈላጊ በመሆኑ፣ ይሄ ደግሞ ተፈጥሯዊ በመሆኑ ክብር መስጠት ይገባል። ማክበር እኮ መከበር ነው ወገኖቼ። ስለዚህ ሚስቶች ባሎቻችሁን አክብሩ። አስራ ሁለተኛ፣ ልጆች ለአባታቸው ክብር እንዲኖራቸው አስተምሩ። ልጆቻችሁን ብቻችሁን አትዘልቋቸው። ልጆቻችሁን ብቻችሁን አታሸንፏቸውም። አባታቸውን እንዲያከብሩ ስለ አባታቸው ትልቅነት ንገሯቸው። የአባታቸውን ትልቅነት ከተረዱ እናንተ በፍቅር ችላ ብትሉ እንኳ አባታቸውን መፍራት ይጀምራሉ። የፍቅር ፍርሃት መፍራት ይጀምራሉ። ስለዚህ ልጆች ለአባታቸው ያለዎቸው ክብር ለእናንተ መልሶ የሚጠቅም ነው። ወንድ ጥሎ ሊሄድ ይችላል። ሴት ግን ልጆቿን ጥላ መሄድ አትችልም። ልጆቹ የእናንተው ዕዳ ስለሆኑ እናንተን ከሚያከብሩበት መንገድ አንዱ የሆነውን አባት ማክበርን አለማምዷቸው።
13ኛ በፈሪሃ እግዚአብሔር ልጆችን አሳድጉ። ልጆቻችሁ እግዚአብሔርን እንዲያውቁ ጣሩላቸው። ዛሬ ብዙ እናቶች አያለሁኝ፣ ብዙ እናቶች እናያለን ለዘመናዊ ትምህርት ለምድራዊ ትምህርት የሚጨነቁላቸውን ያህል ለእግዚአብሔር ቃል አይጨነቁላቸው። ልጆቻችሁን አስተምሩ፣ የእግዚአብሔር ቃል ንገሩ፣ ወደ ቤተ ክርስቲያን አምጡ ሲባሉ ችላ ይላሉ። ልጆቹ ከጠፉ በኋላ ማልቀስ ይጀምራሉ። ልጆቹ ካመለጡን በኋላ መመለስ በጣም ከባድ ነው። ዛሬ በትምህርት ካልመለስናቸው ካልገራናቸው ነገ በሕይወት ዋጋ እየከፈሉ ነው የሚማሩት። እንደዛም ሆኖ ላይ ተርፉ ይችላሉ። ስለዚህ የእድሜ ልክ የቤት ስራ በላያችን ላይ እንዳናመጣ መጠንቀቅ አለብን። ክፉ ጎረቤትን ቤት ሸጣችሁ ትለዩታላችሁ። ባልም ከባሰ ምናልባት 80 ያለ ይፈታ ይሆናል። በሬም እንደሚባለው ነው፣ ቢያምጽ ይሸጣል። ልጅ ምን ይደረጋል? ስለዚህ ልጆቻችሁ የእናንተ እንዲሆኑ እግዚአብሔር ጋር አስቀምጧቸው። 14ኛ ፍቺን አማራጭ አታድርጉ። ሰው ይጨቃጨቃል፣ ኑሮም ሲጓዝ ገርገጭ ይላል፣ እግርና እግርም ይማታል፣ ግዑዙ ዕቃና ዕቃ፣ ድስትና ድስትም ይጋጫል። ስለዚህ መጣላትን እንደ መጨረሻ አትቁጠሩት። መጣላት ይኖራል፣ ክርስቲያን ሁሉ ይጣላል። መጠላላት ነው የሌለው። ስለዚህም ፍቺን እንደ አማራጭ አትቁጠሩ ወገኖች። ሰው ቤቱን ከፈታ ትዳሩን ከጣለ በኋላ ትላንት ያከብረው የነበረው ሰው ይንቀዋል። ወላጆችሽ እንኳ ወደ እነሱ የምትመጪ እየመሰላች ያኮርፉሻል። ስለዚህም ከደግ ወላጆችሽ ያ ክፉ ትዳርሽ ይሻላል፣ የከፋ ነገር ከሌለ በስተቀረ። ሰው ፍቺን እንደ አማራጭ መቁጠር የለበትም። ጋብቻ የራሱ በረከት አለው። ስትፋቱ በረከቱም አብሮ ነው የሚበነው። 15ኛ ምክር ለሚስቶች፣ የእግዚአብሔር ጥገኛ ነኝ በሉ። ብዙ ሴቶች የወንድ ጥገኛ እንደሆኑ ያስባሉ። ባሌ አንድ ነገር ከሆነ ምን ሆናለሁ ይላሉ። ምንም አትሆኑም። መኖር በእግዚአብሔር ነው። መኖሪያ የዘላለም አምላክ ነው አለ እንጂ መኖሪያሽ ወንዶች ናቸው አላለም፣ ባል ነውም አላለም። እግዚአብሔር ባልን የቤት ራስ ሲያደርገው ትልቁ የቤት ራስ ክርስቶስ ነው። ስለዚህ የእግዚአብሔር ጥገኛ ናችሁ። ዋናው ባላችሁ በሕይወት ይኑር፣ በጤና ይኑር፣ ያስፈልጋችኋል። ነገር ግን ሕይወታችሁ የተመሰረተው በሱ ላይ አይደለም። በዚህ ምክንያት እምነት እንዳታጡ ተጠንቀቁ። 16ኛ ራሳችሁን እየጠበቃችሁ ልጆቻችሁን አሳድጉ። ራሳችሁን ጥላችሁ ልጆች ማሳደግ፣ በሽተኛ ሆናችሁ ልጆች ማሳደግ ይቻላል። ልጆቹ አድገው እናንተን ሊረዱ ሲሉ ግን እናንተ ታልፋላችሁ፣ በሕይወት አትቆዩም። ለልጆቹ የሚጠቅማቸው ጥሩ ምግብ ሳይሆን የእናንተ መኖር ነው። ጥሩ ምግብ ከቀይ መስቀል ይገኛል፣ ከእርዳታ ተቋማት ይገኛል። የእናት ፍቅር ግን አይገኝም። ስለዚህ በሩ ክፍት እንዲሆን ልጆቻችሁ ባገኙ ቀን እንዳይሳቀቁ፣ ምነው እናቴን ሳልረዳ ብለው ኑሯቸው ላይ እሬት እንዳይነሰንሱ ዛሬ ራሳችሁን ጠብቁ። ልጆቿን የምትወድ እናት ራሷን ትጠብቃለች። ስለዚህ መጀመሪያ ብሉ፣ ጤናችሁን ጠብቁ፣ አትልፈስፈሱ። ልጆች የራሳቸውም ነፃነት እንዳላቸው እመኑ። መንገድ አሳዩ እንጂ ካልመራው እታነቃለሁ አትበሉ። በትምህርት ካልተማሩ በዱላ ይማራሉ። እግዚአብሔር ያስተምራቸዋል። በሕይወት ውስጥ እያሳለፈ እየቀጣ ያስተምራቸዋል። ራሳችሁን ግን መጠበቅ አለባችሁ። 17ኛ ጓደኛ አታብዙ። ብዙ ሴቶችን አትኮልኩሉ። ብዙ ነገሮችን ስለምትሰሙ ከቤታችሁ ልባችሁ እየሸፈተ ይመጣል። አንድ ጊዜ የሴት ልጅ ልብ ከሸፈተ ለመመለስ ከባድ ነው። ወንዶች ደርሶ መልስ ልምዳቸው ነው። ሴቶች ግን ቶሎ ብሎ ልባቸው አይሸፈትም። ልባቸው ከወጣ በኋላ መመለስ በጣም ያስቸግራል። ለምን ስንል ከልብ ስለሚያምኑ። ስለዚህ ጓደኛ አታብዙ። ጓደኛ ያበዛ መከራ አበዛ ይባላል። 18ኛ የምትሰሙትን ሁሉ ወደ ራሳችሁ ቤት አትተርጉሙ። የጋብቻ ምክር ጠያቂዎች በሬዲዮ ሲያወሩ የእኔም ቤት እንደዚህ ሆነ አትበሉ። ፊልም ሲታዩ የእኔም ባል እንደዚህ ይሆናል አትበሉ።
የሌላውን ቤት ገበና ስትሰሙ የኔም ጋር እንደዚህ ሊመጣ ይችላል አትበሉ። እምትሰሙትን ሁሉ ወደ ራሳችሁ ቤት መተርጎም ያንን ነገር ሊያመጣው ይችላል። ምክንያቱም ያንን ነገር ለባላችሁ ስታንጸባርቁ ያላሰበውን ማሳሰብ ትጀምራላችሁ። 19ኛ አትጨቃጨቁ። እኝኝ የሚል ዝናብ ካለ ከቤት መውጣት ከባድ ነው፣ ያበሰብሳል፣ ቀኑን ጨለማ ያደርጋል። እኝኝ የሚሉ ሚስቶች ካሉም ልክ እንደዚሁ ወደ ስራው ቢሄድ እንደተከፋ ነው። ለመምጣት ሲያስብም እግሩ እያጠረ ይመጣል። በዚህ ምክንያት መጠጥ ቤት፣ ሳቅ ያለበት ቦታ ያመሻል። ትርፉ ምንድን ነው የሚሆነው? በጨለማ ባላችሁን መጠበቅ፣ ከስካሩ ጋር መታገል ሊሆን ይችላል። አትጨቃጨቁ። እግዚአብሔር የሰላም አምላክ ነው። ሰላምን ገንዘብ አድርጉ። ሰላም ሁኑና ሰላም ስጡ። 20ኛ ምክር ለሚስቶች፣ እናትነት ሚስትነትን አያስረሳችሁ። ሚስትነት ለባል ነው፣ እናትነት ለልጆች ነው። ልጆች ከተወለዱ በኋላ ልጆች ላይ በጣም አትኩሮት ታደርጉና ባላችሁን ትረሳላችሁ። ፍጹም ነውር ነው። ልጆች ማለት የኮንትራት እንግዶች ናቸው፣ ይሄዳሉ። ዘላቂው ባል ነው። ለባላችሁ ክብር ሊኖራችሁ ይገባል። እናትነት ሚስትነትን ሲያስረሳችሁ ወንዱ ደግሞ ሚስት ፍለጋ ይሄዳል። ይህንን በጣም ማሰብ ይገባችኋል። 21ኛ አትቅኑ። ወንድ ልጅ ቢቀና እቤት ውስጥ ቆልፌባታለሁ ብሎ ስለሚያስብ ተረጋግቶ ይውላል። ሴት ግን ብትቀና ወንዱ ከቤት ስለሚወጣ ስንት ቦታ አብራ በሐሳብ ትዘምታለች፣ ስትታመም ትውላለች። ሕይወቷን ጊዜዋን ሰጥታ መስዋዕትነት ከፍላ ልጆቿን እያሳደገች ቤቶቿ ቤቷን እየመራች ያለችውን አንቺን ትቶ መንገደኛ ሴት የሚወድ ከሆነ ይሂድ። በመቅናት ማንንም ሰው ማስቀረት አይቻልም። ደግሞ ፍቅር የጋራ ነው። በመዋደድ እንጂ በግድ ልንኖር አንችልም። ስለዚህ አትቅኚ፣ አትከታተይ። ሰው ሚሊዮን ጊዜ ሊያታልለን ይችላል። በመከታተል አናተርፈውም። ህሊናና እግዚአብሔር ብቻ ሰውን ይገሩታል። 22ኛ አትበቀሉ። ብዙ ሚስቶች በጉዳት ያሳልፋሉ። ልጆች ሲያድጉ መበቀል ይፈልጋሉ። ይሄ ነውር ነው። ብዙ ሚስቶች በችግር ያሳልፋሉ። ልጆቻቸው ውጭ ሀገር ሲሄዱ ልጄን ላርስ ነው ብለው ይሄዱና እዛው ይቀራሉ። ይሄ በቀል ነው። ይሄ ፍጹም ስህተት ነው። ምክንያቱም ትላንት የቻላችሁትን ነገር ዛሬ ችግሩ ካለፈ በኋላ ለመበቀል መሞከር ፍጹም ስህተት ነው። ደግሞ ልጅ ያለበት አይኖርም፣ ትዳር ያለበት ነው የሚኖረው። ስለዚህ ማስተዋል ይገባል። በድካም ዘመኑ ከተለየሹ ምን ትሰሪያለሽ? በድካም ዘመኑ ከተለየሹ እግዚአብሔር ሳያዝንብሽም ወይ? አትበቀሉ። በቀል የእግዚአብሔር ነው። ያ ሁሉ አልፎ ዛሬ የልጆችሽን ክብር ካሳየሽ፣ ያ ሁሉ አልፎ ዛሬ ይህንን ሁሉ ጸጋ ይህን ሁሉ ሽምግልና ከሰጠሽ ለማን ብለሽ ነው የምትበቀዩ? እግዚአብሔርን አታሳፍሪው። እግዚአብሔር በአንቺ እንዲያፍር አትፍቀጂ። 23ኛ ነገር አታቆይ። ቀኑን ተከፍተሽ ሊሆን ይችላል፣ ልጆችሽ ጎድተውሽ ሊሆን ይችላል፣ ጎረቤት ድንበር ገፍቶ ሊሆን ይችላል። ያንን በማስተዋል ጊዜ ሰተሽ ቀን ላይ ምሽት ላይ እንደደከመው ሳይሆን ገና እንደገባ ገና መብላት እንደጀመረ ሳይሆን አስቦ መንገር ይገባል። ነገር ያቆዩ ሚስቶች ባልየው ገና እንደገባ ነጠብ ይወጣል። በዚህ ምክንያት ገዳይ ሆኖ እስር ቤት ወርዶ ስንቅ ሲያመላልሱ 20 ዓመት 15 ዓመት አይተናል። ወንዶች ግብታዊ ስለሆኑ በሚስቶቻቸው ከተመጣ ስለማይመለሱ ጥንቃቄ ያስፈልጋል። 24ኛ ያለፈውን እያስታወሳችሁ አትውቀሱ። ያለፈው አልፏል። ያን ሁሉ ችላችሁ እኮ ነው እዚህ የደረሳችሁት። ያኔ እንዲያርገኝ ነበር፣ አገር ቤት እያለ እንደብድበኸኝ ነበረ፣ እንደዚህ በገሌ ፊት ሰድበኸኝ ነበረ፣ እንደዚህ ምራቅ ተፍተህብኝ ነበረ። አለፈ አለፈ። ወገኖቼ ያለፈውን እያስታወሱ መውቀስ ተገቢ አይደለም። ዛሬን መኖር ነው። ይቅርታ የሚጠቅመው ለሰውየው ብቻ አይደለም፣ ይቅር ለምንሉ ለእኛም ነው። አዲስ ቀን ያስፈልገናል። 25ኛ
ጭንቀት እንደማይቋቋሙ ወቁላቸው። ወንዶች ጭንቀት አይችሉ። ሴቶች ምጥ ሲይዛቸው ወንዶች በረውን የሚወጡት። ሰው የታመመ ከሆነ ወንዶች መጠጥ ቤት ነው የሚሄዱት። ይሄ ማለት ራስ ወዳድነት ሳይሆን የሚሰሙትን ነገር መቋቋም አይችሉም። ለዚህ ነው ሴቶች ብዙ ሲናገሩ ወንዶች መጨነቅ ይጀምራሉ። ምንድን ነው ገንዘብ ፈልገሽ ነው ወይ ይላሉ። ሴቶቹ የፈለጉት እንዲደመጡ ነው። ሚስቶች የፈለጉት እንዲደመጡ ነው። ወንዱ ግን ኪሱን መዳበስ ነው የሚጀምረው፣ ስለሚጨነቅ ነው። ወንዶች የመጨነቅ አቅማቸው ከፍተኛ ነው። ሴቶች ብዙ ልጆች ቢወልዱ እነኚህ ሁሉ አድገው ሞገስ ይሆኑኛል ብለው ያስባሉ። ወንዶች ደግሞ እኔ አቅሜ የደከመ ቀን ምን ይበላሉ ብለው ስለሚጨነቁ ብዙ ጊዜ እድሜያቸው ያጥራል። ለዚህ ነው የወንዶች እድሜ እያጠረ የሚታየው፣ ጭንቀት ስለማይቋቋሙ ነው። እህቶች ስለሚናገሩ ከጭንቀት ነፃ ይሆናሉ፣ ስለሚያለቅሱ ይፈወሳሉ። ወንዶች ማልቀስ እንደ መሸነፍ ስለሚቆጥሩት፣ ከመናገር ይልቅ ድብቅነት የወንድነት መለኪያ ስለሚያደርጉት ብዙ ጊዜ እድሜያቸው ያጥራል። ስለዚህ ጭንቀት እንደማይቋቋሙ እያወቃችሁ እየመጠናችሁ አጉርሳቸው። አዎ እግዚአብሔር የፈቀዳት እግዚአብሔር የሚወዳት ሚስት እንድትሆኚ ዛሬ እግዚአብሔር በቃሉ ወደ አንቺ መጥቷል። እግዚአብሔር ኑሮሽንና ዘመንሽን ይባርክ። እግዚአብሔር ጓዳሽን ይቀድስ። እግዚአብሔር በልጆችሽ ፊት ባለሞገስ ያድርግሽ። እግዚአብሔር ጉድለት አለኝ የምትይውን ነገር ሁሉ እኔ ሙላት ብየዋለሁ ይበልሽ። የሰላም አምላክ ከሁላችን ጋር ይሁን። የተወደድክ ጌታ እግዚአብሔር እናመሰግንሃለን። በክብር ከፍ ከፍ ያልከው አንተን እናወድሰሃለን። ዘመን ለንስሐ እድሜ ለፍስሐ ስለሰጠን ተመስገን ተመስገን እንልሃለን። እባክህን ጌታ ሆይ እህቶችን ዛሬ በኑሯቸው እንድትባርካቸው፣ ጓዳቸውን እንድትቀድስላቸው፣ በባሎቻቸው ፊት ባለሞገስ እንድታደርጋቸው፣ እንደተቀደሱት እናቶች እንደ ሳራ፣ እንደ ርብቃ፣ እንደ ራሄል፣ እንደ ሐና፣ እንደ ኤልሳቤጥ፣ ከሁሉ በላይ እንደ ከበረች እንደ እናት እንደ ቅድስት ድንግል ማርያም በአንተ ፊት ሞገስ ያላቸው እንዲሆኑ እንጸልያለን። አምላክ እግዚአብሔር ሆይ ስለ ቸርነት ብዙ ትዳሮችን እንድትባርክ እንድታጸናልን፣ የሚለያየውን ነገር ሁሉ እንድታርቅልን፣ መግባባትን፣ ሰላምን፣ አንድነትን እንድታዝልን አቤቱ እንማጸንሃለን። የሚመሩንን መሪዎች፣ የቤተ ክርስቲያን መሪዎችን፣ የአገር መሪዎችን፣ የቤተሰብ መሪዎችን አቤቱ ባርካቸው፣ ቀድሳቸው፣ ጠብቃቸው። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።